شنامات بسم الله وولد ومنفس قدوس أهدو عملاك أمين كبرى باتاتشن كبران ممران بيتاكسيان بزي يتسابة سابة شو ممنان وممنات بكزير سم اندامنو على شو اندامن عرفت شو أمين بمرتنا بشرنا في طبقين باتو تشاتشن عملاك زيافير سمو يتمسكنهون زيافير عملاك أتشن اندفك قدلن كزي وعلا بمنورن كاريجيزي የአምላካችንን ቃል እንማራለን የምንማማርበት የትምህርታችን ርዕስ የሚሆነው በዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ ባለ ኃይለ ቃል ይሆናል የትምህርታችን ርዕስ መጥተህ እይ በሚል ይሆናል እስኪ ሁላችንም እንበል መጥተህ እይ በዚህ ኃይለ ቃል መንደሻነት እንማራለን አምላካችን እግዚአብሔር እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሆንልን እንግዲህ የዚህ ቃል ጸሐፊ ቅዱስ ዮሐንስ ወንጌላዊ ነው ቅዱስ ዮሐንስ ወንጌላዊ ከሌሎቹ የወንጌል ጸሐፊዎች ለየት የሚያደርጉት በጣም ብዙ ነገሮች አሉ ከነዚህ መካከል አጀማመሩ በራሱ ልክ እንደ ሌሎቹ ወንጌላውያን የክርስቶስን ልደቱን ወይም ጥምቀቱን በመናገር አይደለም ጀምረው ቅዱስ ዮሐንስ ከሌሎቹ በተለየ በአዲስ ስብከት ነው ወንጌሉን የሚጀምረው በመጀመሪያ ማን ነበር ብሎ ቃል ነበር ብሎ የክርስቶስን ዓለም ሳይፈጠር በፊት በአብ ዘንድ የነበረውን አኗኗሩን ቅድምናውን የኩነት ስሙን ቃል ብሎ በመጥራት ስለዚያ እየተረከ ነው የሚጀምረው ይሄ አዲስ ስብከት ነው በዚህ ከጀመረ በኋላ ግን ማንኛውም ሰው ቢሆን የሰውነት ውስንነት ስላለበት ነገረ መለኮትን ረቂቁን በጣም የጠለቀውን የስላሴን አኗኗር ጽፎ ተንትኖ መጨረስ ስለማይችል ቅዱስ ዮሐንስ ጥቂት ነገር ከነገረም በኋላ ወደ ምድር ይመለሳል ወደ ምድር ሲመለስ የሚጀምረው ዮሐንስ መጥምቅ ምስክርነት ነው ቅዱስ ዮሐንስ ጌታችንን ያጠመቀ ታላቅ አባት ነው ወደዚህ ወደ ዮሐንስ መጥምቅ አይሁድ መልእክተኞችን ልከው ነበር የላኳቸው ካህናት ናቸው እና ዮሐንስን ሲመለከቱት በሰው ዘንድ የነበረው ተሰሚነትና ከበሬታ ያንን ሲመለከቱ በጣም ይጠረጥሩ ነበር ይመጣል ተብሎ በነቢያት ትንቢት የተነገረለት እኛም ተስፋ አርገን የምንጠብቀው መሲሁ ክርስቶስ አንተ ነው ወይ ወይስ ሌላ አንጠብቅ ብለው እንዲጠይቁት የተከበሩ ሰዎችን ካህናትን ወደ ዮሐንስ መጥምቅ ላኩ ቅዱስ ዮሐንስ መጥምቅ እነዚህ ካህናት መጥተው አንተ ነው ወይ የሚመጣው መሲህ ወይስ ሌላ አንጠብቅ ብለው ሲጠይቁት እርሱም እውነቱን ነገራቸው አልዋሸም ይላል ምን አላረገ አልዋሸም አንተ ነው ወይ መሲህ በተባለ ጊዜ ቅዱስ ዮሐንስ እንደው ግርታ ውስጥ አልገባም እኔ ነኝ ብላቸውስ አላለም ምክንያቱም ቅዱስ ዮሐንስ መጥምቅ ራሱን የሚያውቅ አገልጋይ ነው እሱ መሲህ እንዳልሆነ ያውቃል ለመሲሁ ግን መንገድ ጠራጊ ከፊት የሚቀርብ መልእክተኛው ነው ተልኳል ስለዚህ አንተ ነው ወይ ሲሉት እኔ አይደለሁም ነገር ግን እናንተ የምትጠብቁት ተስፋ የምታደርጉትን መሲህ ግን አይቼዋለሁ ወደ እኔ ሊጠመቅ መጥቶ ነበር ወደ እኔ መጥቶ ሲጠመቅም ሰማያት ተከፍተው አበደምና ሆኖ ስለሱ ምን አርጎለታል መስክሮለታል ያንን መሲ አይቼዋለሁ መሲው ግን አይደለም ማላቸው ቅዱስ ዮሐንስ ወነቱን መሰከረ ከዚያ በነገውም ይላል ቅዱስ ዮሐንስ ወንጌላይ ጽፍልን በነገውም ቅዱስ ዮሐንስ ከደቀ መዛሙርቱ መካከል ከሁለቱ ጋር አብሮ ቆሞ ሳለ ጌታችን ወደ እርሱ መጣ ሊሰናበተው ከዮሐንስ ዘንድ አስቀድሞ ሊጠመቅ መጥቶ ነበር አሁን ደግሞ ሊወጣ ስለሆነ እሱ ካለበት ከተማ ቅዱስ ዮሐንስን ጌታችን አክብሮ ሊሰናበተው ወደሱ መጣ ቅዱስ ዮሐንስ ገና የጌታን መምጣት ከሩቅ ሲመለከት ስለ ክርስቶስ መመስከር ጀመረ ወደ ክርስቶስ እየጠቆመ እነሆ የእግዚአብሔር በግ አለ የማበግ የእግዚአብሔር በግ ብሎ ስለ ክርስቶስ መሰከረ እንግዲህ አምላካችን ክርስቶስን ቅዱስ ዮሐንስ መጥምቅ ደጋግሞ የእግዚአብሔር በግ ብሎ ሲጠራው እንዲህ ያለ ሲመስክር እናገኛለን ቅዱስ ዮሐንስ ክርስቶስን የእግዚአብሔር በግ ብሎ መጥራቱ በዋናነት ስለ ሁለት ምክንያት ነው የመጀመሪያው በትንቢተ ኢሳይያስ ምዕራፍ 53 ላይ የተቀመጠ አንድ ትንቢት ነበር ዓለም ሁሉ ተስፋ የሚያደርገው እግዚአብሔር ይልክልናል ብሎ የሚጠባበቀው አንድ በግ ነበር የእግዚአብሔር በግ ነበር ይህ በግ ስለ ዓለም ሁሉ ኃጢአት መተላለፍ የሚቆስልና የሚደቅ የዓለምን ሁሉ ኃጢአት የሚሸከም በግ ነበር የመስዋዕት በግ ስለዚህ ዓለም ሁሉ የሚጠብቀው እስራኤል ተስፋ ሲያደርገው የነበረው እግዚአብሔር የሚያዘጋጀው የሚልከው ያ በግ አሁን ዘመኑ ደርሶ መጣ እነሆ የማበግ
ይሄው ከፊታችን ቆሟል ይያለ ያበሰረ ነው ያለምን ሁሉ አጥያት የሚያሰግደው ንጹህ የእግዚአብሔር በግ ኢየሱስ ክርስቶስ ዘመኑ ደርሶ መምጣቱን የድህነት ሥራ መጀመሩን ለማብሰር ክርስቶስን ባየው ጊዜ እነሆ የእግዚአብሔር በግ ይያለ ሲመሰክር ታገኙታላችሁ። ሁለተኛ ደግሞ ቅዱስ ዮሐንስ ያጠምቀ የነበረው ጥምቀት የንስሐ ጥምቀት ነው። በማቴዎስ ወንጌል ምዕራፍ 3 ላይ እንደተቀመጠ እርሱ ሲያጠምቅ የሚጠመቁ በጣም ብዙዎች ነበሩ። እና እነዚህ ብዙ ሰዎች ወደ ዮሐንስ ከመጡ በኋላ እንዲሁ ዝም ብለው አይጠመቁም። መጽሐፍ ቅዱስ ምን ይለናል? ብዙዎችም ወደ እርሱ እየመጡ ኃጢአታቸውን እየተናዘዙ ይጠመቁ ነበር ይላል። ስለዚህ ዮሐንስ እንዲያጠምቃቸው መጀመሪያ ኃጢአታቸው ምን ያረጋል? ይናዘዛል። ኃጢአት ያለበት በደል ያለበት ሰው ነው ወደ ዮሐንስ የሚመጣው። የሚጠመቀውም ኃጢአቱን በደሉን ተናዝዞ ነው ማለት። የዮሐንስ ጥምቀት ለዚያ ነው የንስሐ ጥምቀት የሚባለው፣ የማዘጋጀት ጥምቀት ነው። ስለዚህ ቅዱስ ዮሐንስ ዘንድ መጥተው የሚጠመቁ ሁሉ በደል ያለባቸው ኃጢአት ያለባቸው ከመጠመቀባቸው በፊት ኃጢአታቸውን ተናዘው የሚጠመቁ ስለሆኑ ክርስቶስም ከብዙዎች ጋር አብሮ መጥቶ በዮሐንስ ዘንድ ሊጠመቅ ሲሰለፍ አንዳንዶች እንደነሱ አድርገው ሊያስቡት ይችላሉ። ስለዚህ ዮሐንስ በሌሎች ተጠማቂዎችና በክርስቶስ መካከል ያለው ልዩነት ለማሳየት ክርስቶስ ገና ሊጠመቅ ወደ እርሱ ሲመጣ ወደ ክርስቶስ እየጠቆመ እነሆ የዓለምን ኃጢአት የሚያስወግድ የማበግ የእግዚአብሔር በግ ብሎ መሰከረ። ምን ማለት ነው? እናንተ ወደ እኔ ለመጠመቅ ስትመጡ ኃጢአታችሁን እየተናዘዛችሁ ነው፣ ዕዳ በደል ኖሮባችሁን ወደ እኔ መጣችሁት። እርሱ ግን አብሯችሁ ሲሰለፍ ከእናንተ ጋር ወደ እኔ ለመጠመቅ ሲመጣ ብትመለከቱት እንዳትሳሳቱ፣ እርሱ አይደለም በደል ሊኖርበት እንደውም የዓለም ሁሉ በደል የሚሰረይበት የሚወገድበት የማበግ ነው፣ ንጹሕ የሆነ እግዚአብሔር በግ ነው ብሎ ንጽሕናውን ለመመስከር ነው። ስለዚህ ክርስቶስ ወደ እርሱ በመጣ ቁጥር ቅዱስ ዮሐንስ እነሆ የእግዚአብሔር በግ የዓለም ሁሉ ኃጢአት የሚወገድበት የእግዚአብሔር በግ እያለ ስለ ክርስቶስ ይመሰክር ነበር። አሁንም እንደለመደው ክርስቶስ ወደ ዮሐንስ በመጣ ጊዜ እነሆ የእግዚአብሔር በግ ብሎ ስለ ክርስቶስ መሰከረ። አምላካችን ክርስቶስ ወደ ዮሐንስ መጥቶ እጅ ነስቶ ተሰናብቶት ልክ መንገዱን ሲጀምር ሁለቱ የዮሐንስ ሰማሪዎች ዮሐንስ ወንጌላዊና እንድርያስ ይባላሉ። አንደኛው ይህንን ወንጌል የጻፈ ነው። እና እነዚህ ሁለቱ ተማሪዎቹ የቅዱስ ዮሐንስ መጥምቅ ምስክርነትን ይሰሙ ነበር። ቅዱስ ዮሐንስ መጥምቅ ስለ ክርስቶስ የመሰከረው ሊሰናበተው ሲመጣ አይደለም። አስቀድሞ ወደ እርሱ ለመጠመቅ ሲመጣም በተማሪዎቹ ፊት እጅግ በጣም የሚያስደንቅ ምስክርነትን አሰምቶ ነበረ። እና እነዚህ ሁለቱ ተማሪዎች የዮሐንስን ምስክርነት ይሰሙ ስለነበረ ወዲያው ክርስቶስ ከዮሐንስ ተለይቶ ጉዞውን ሲጀምር ክርስቶስን መከተል ጀመሩ። በጣም የሚገርማችሁ እንግዲህ ቅዱስ ዮሐንስ መጥምቅ እነዚህ ሁለቱ ተማሪዎቹን በቃ ከዚህ በኋላ እኔ ሥራዬን ጨርሻለሁ፣ እኔ ሚዜ ነኝ፣ እውነተኛው ሙሽራ የምንጠብቀው እውነተኛው መምህር ክርስቶስ ስለመጣ እኔን ተዉና እርሱን ተከተሉት አላላቸው። እኔን ተውኝና እርሱን ተከተሉት ቢላቸው ኖሮ እነዚህ ገና ተማሪ የነበሩት ሰዎች የሚሳሳቱበት ሐሳብ ውስጣቸው ይገባ ነበረ። ክርስቶስን ተከተሉት ብሏቸው ዮሐንስ ተነስተው ክርስቶስን ቢከተሉት ኖሮ በኋላ ምን ብለው ሊያስቡ ይችላሉ? አይ እኛ እኮ መምህራችን እርሱን ተከተሉት ባይለን እኛም ደግሞ እርሱን ባንከተለው ኖሮ ማን ይሰማው ነበር? ማን የእርሱ ተማሪ የእርሱ ደቀ መዝሙር ይሆን ነበር? ብለው ክርስቶስን በመከተላቸው ምክንያት አንዳች ውለታ ለክርስቶስ እንደዋሉለት አድርገው ሊያስቡ ይችሉ ነበረ። ይሄ ግን ስህተት ነው። ክርስቶስን በመከተል ማን ነው የሚጠቀመው? ተከታይ ሆኖ ወይስ ክርስቶስ ነው የሚጠቀመው? ማን ነው የሚጠቀመው? ተከታይ ሆኖ የሚጠቀመው ክርስቶስ እኛ ስለተከተል ነው። እኛ የእሱ ልጆች ስለተባልን የሚጠቀመው በእርሱ ካለው ላይ የሚጨመርለት ምንም አይነት ነገር የለውም። እርሱ ሁሉ ነገር ያለው ምንም የሚጨመር ነገር የማይፈልግ ባለጠጋ ነው፣ አምላክ ነው እሱ። ስለዚህ የእኛ የእርሱ ልጆች መባል እኛ እርሱን መከተላችን ትርፉ ዞሮ ዞሮ ለማን ነው? ለእኛው ነው። ስለዚህ እነዚህ ሁለቱ ሐዋርያት ክርስቶስን በመከተላቸው ምክንያት ለክርስቶስ አንዳች ውለታ የዋሉለት እንዳይመስላቸው ተከተሉት አላላቸውም። እንዲህ አይነት ሐሳብ እኮ ይጎደናል። አንዳንድ ጊዜ ቤተ ክርስቲያን ተጠርተን እንመጣና ቤተ ክርስቲያን ከመጣን በኋላ የጠራን ሰው እንዲያየን እንፈልጋለን። ምክንያቱም በመምጣታችን ምክንያት ለዚያ ሰው የሆነ ውለታ እንደዋልነት አድርገን የምናስብ ሰዎች አሉ።
ቤተክርስቲያን ስለመጣ ቤተክርስቲያን መምጣትና መቅረት ግን የሚመጣው ሰው ጉዳይ ነው እንጂ እግዚአብሔር አይደለም የጠሪውም አይደለም ስለዚህ ይሄን በደንብ አርጎ ማወቅ ያስፈልጋልና እንዲ እንደው ሚላስ ቋር የሚፈልጉ ሰዎች አሉ ባንድ ወቅት የግብጽ ቤተክርስቲያን ጳጳስ ይሆኑት አንቶኒዮስ ማርቆስ የሚባሉ የአፍሪካ ጉዳዮች ጳጳስ ናቸውና ሊቀ ጳጳስ ናቸው ባንድ ወቅት ያጋጠማቸውን ነገር ሲናገሩ እንደዚህ አሉ በኬንያ ሀገር ውስጥ በህክምና ሙያ ሜዲካል ዶክተርም ጭምር ናቸው በህክምና ሙያቸው ተመድበው እዚያው ሀገር እየሰሩ እንደገና በሰንበት ደግሞ የሚያውቋቸውን የተግባባቸውን ክርስቲያኖች እየሰበሰቡ ያስተምሯቸው ነበር እና ባንድ ወቅት በሰንበት ክርስቲያኖችን ሰብስበው አስተምረው መጨረሻ ላይ እየባረኩ ሲያሰናብቷቸው ሁለት ሰዎች ተቀምጠዋል ሊነሱ አልቻሉ እና መጨረሻ ላይ ወደ እነርሱ ሄዱና እናንተ ሰዎች ጉባኤያችንን ጨርሰናል አገልግሎቱ አብቅቷል ጉዳይ ካላችሁ ወደ ጉዳያችሁ መሄድ ትችላላችሁ አሏቸው እና እነዛ ሁለቱ ተማሪዎች ምን ብለው መለሱ እንዴ ሳትከፍለን አሉ እየሰማችሁ ነው ምን ሳታረገ ሳትከፍለን ነው ወይ ምን ወጣው አሉ በጣም ገረማቸውኝ አባት ለምንድን ነው መከፍላችሁ እንደውም ክፍያ ካስፈልገኩ አገልግሎቱን ያቀረብኩት እኔ ስለሆንኩኝ ለኔ ነበር የሚከፈል የሚገባው ለምንድን ነው መከፍላችሁ ብሎ ሲጠይቋቸው አይ እኛ መተን ቁጭ ብለን ጊዜያችንን መስዋዕት አርገን ባንሰማ ኖሮ ማን ይሰማ ነበር ስለዚህ ለሰማንበት ምን አርገን ክፈለናል ክፍያ ምን ጠይቅ ሰዎች እኮ አለን በጣም ብዙ እና ምን ይሏቸዋል እንዲህ አይነት ክርስቲያኖች አሉ ቤተክርስቲያን ሲመጡ የሆነ ነገር እንዲሰጣቸው ምስጋናም ሊሆን ይችላል ጎሽ አቦ አቦ መባልም ሊሆን ይችላል የሆነ ነገር እንዲሰጣቸው የሚፈልጉ ሰዎች አሉና እነዚህን ሰዎች ምን ይሏቸዋል ሹገር ክርስቲያንስ ናቸው የሆነ ሚቃም ሚላስ ስኳር ከሌለ ደስም አይላቸው ስለዚህ ሐዋርያቱ እንደዚህ አስበው እንዳይጎዱ ቅዱስ ዮሐንስ ተነሱና ተከተሉት አላላቸው ነገር ግን አዲሱን መምህር ከዮሐንስ በኋላ የመጣውን እርሱን ቢከተሉት ምን ያህል እንደሚጠቀሙ ግን በግልጽ ነገራቸው ክርስቶስ ወደ እርሱ ለመጠመቅ ሲመጣ ከኔ በኋላ የሚመጣው እርሱ ከኔ በፊት የነበረ ነው አስቀድሞ ያለ ነው ከክብሩ የተነሳ የጫማውን ጠፍር ነካ ዘንድ ምን አይለኝም አይገባኝም እርሱ ከፍ ከፍ ሊል እኔ ደግሞ ላንስ ይገባል ብሎ በአዲሱ መምህር በክርስቶስ ፊት ቅዱስ ዮሐንስ ራሱን አዋረደ ራሱን ዝቅ ዝቅ አደረገ ስለዚህ ተማሪዎቹ የርሱን ድምጽ የሚሰሙ ተከታዮቹ ደቀመዛሙርቱ ዮሐንስ ራሱን አዋርዶ ክርስቶስን ከፍ ሲያደርግ ሲመለከቱት አሁን ክርስቶስን ቢከተሉ የሚጠቀሙት ማን እንደሆኑ ራሳቸው እንደሆኑ ማሰብ ጀመሩ ማለት ይሄ ፈሊጥ ነው ስለዚህ ተከተሉት ሳይላቸው እንዲከተሉት የሚያደርግ እውነተኛ ምስክርነትን ግን ስለመሰከረ ዮሐንስን ተውትና ተነስተው ማንን ተከተሉት አዎ ክርስቶስን መከተል ጀመሩ ከክርስቶስ ኋላ መራመድ ጀመሩ እነዚህ ሁለቱ ተማሪዎች እና ክርስቶስን ተከትለውት ከኋላው ሲሉ አምላካችን ክርስቶስ ዘወር አለና አንድ ጥያቄ ጠየቃቸው ጥያቄው ምንድነው ምን ፈልጋችሁ ትከተሉኛላችሁ እስኪ በሉ ምን ፈልጋችሁ ትከተሉኛላችሁ በጣም ከባድ ጥያቄ ነው ክርስቶስ ለነዚህ ለሁለቱ ደቀ መዛሙርት ለዮሐንስ ተማሪዎች ምን ፈልጋችሁ ነው የምትከተሉ የሚጠይቀን እኛን የሚመረምርበት ጥያቄ አለው ምንድነው ካላችሁ ምን ፈልጋችሁ ነው የምትከተሉኝ ይላል ምን ፈልጋችሁ ነው የምትከተሉኝ ቤተክርስቲያን መጣ ጥሩ ነው ቤተክርስቲያን መምጣት ለምን መጣ ቤተክርስቲያን ምን ፈልገ ነው የመጣው ትጾማለህ በጣም ጥሩ ነው ግን ለምንድነው የምትጾመው ብሎ እግዚአብሔር ይመረምራል ይጠይቃል ስለዚህ አንድ ሰው የትኛውንም አይነት መንፈሳዊ ሥራ ሲሰራ የሚሰራበትን ዓላማውን መቀደስ አለበት ማለት ዓላማችን ያልተቀደሰ ከሆነ የምንሰራበት ዓላማ በጎ ካልሆነ እግዚአብሔር በጎን ዋጋ ሊከፍለን አይችልም ለዚያ ከሆነ መጽሐፍ ቅዱስ ጾሙ ብቻ እኮ አይደለም የሚለን ጾሙ ብቻ አይደለም መጽሐፍ ቅዱስ ምን ይላል ጾምን ቀድሱ ይላል ምንን ቀድሱ ስለዚህ ጾም መቀደስ አለበት ዓላማው ንጹህ መሆን አለበት ዓላማው ከእግዚአብሔር ጋር መገናኘት መሆን አለበት ከእግዚአብሔር ጋር የማንገናኝበት ዓላማ ያልተቀደሰ ካልሆነ ግን ጾማችን የረሃብ አድማ ነው የሚሆንብን በመጽሐፍ እኮ በጣም ብዙ ታሪኮች አሉ እኮ አንድ መነኩሴ ነበር ይባላል ይህ መነኩሴ ለረጅም ሰዓት መጾም ይችላል አንድ ቀን ሁለት ቀን መቆየት ይችል ነበር እና ይህ የጾም ህይወቱ ይታወቅ ነበር በብዙ መነኮሳት ዘንድ
نادن كوتال دوم سمون سيت أروت يمت أريا سمون تتوت بتل واج نبر ميت أروت يا أز أمين ياو يا أز أوامي ويانو نبر ميت أروت بوالا إندي بلاو سيت أروت سيامو جسوت يسمو يا قدامو أبا منيت ناني غار فلقهالو بلوت أروت ناني غار فلقهالو سيلوت يمنوك سيمن بلو عصبه آي يا أز أميوتي تروسولونه سوم سلمي مسكرلن ندو سلس أميوت لعوة يوني كاني مكرفة اللي قيونا اللي تارونيا ناو دا عب منيتو هيدا الساچو تاك أبالو تعبرو سألو تادر رغو سألو تاچو سيچ أرسو تاك أمت أرسوغار اني عند تاك بارا لنج سرائل لچ أرسالو تنا تاك أمتو بيت أبك أچو سراچو نايچ أرسو بيت أبك أچو آيان ناك گروتم بيت أبك أچو آيان وروتم مچ أرشاري سونتو وطام تاچ أنك أنا أباتي بكا خلف اللقون ودمت توب بتر بعثي للملأ سالج. عند زاسيلاتج ولا من قويت النشط هكما تسيلوت. أي لو ترو مالك أينت عدي سميت يتسمينه. أنيدرو عندم كان ولتم كان مجب سالك أمس ما قويت جل نبر. أونكن جنا بتوعتو يرابينو على جو من يارجين يرابينو على جو. ناني أبات منالوت. أيه درو በጣም ረጅም ሰዓት የምትቆየው ከምግብ ብቻ ስለተከለከልክና መጾም ስለምትችል አይደለም እየጾምክ ሳይሆን እየበላ ነው ድሮ የምትበላው በአፍ ሳይሆን በጆሮ ነበር አሉት በምን ነው በጆሮኩ የሚበላ ሰው አለ አረ በጣም ጎበዝ ጾሚ ነው በቃ እሱ እንደሱ ያለ መንፈሳዊ ከየት ይገኛል እሱ እኮ በጣም ትሁት ነው የተባለ በጆሮ የሚበላ ሰው እኮ ስለዚህ አፍ ነው እንጂ ቀረበት ጆሮ ግን እየተመገበ ነበር አሁን ጆሮ ምግብ ስላጣ ነው ራባ ስለዚህ እንዲህ አይነት ጾሞች አሉ የሰውን ታይታ ተገን ተደርጎ ሰው እንዲያመሰግነን አስበን እንሰራጭ ስራዎች አሉ እነዚህ ዋጋ የሚያሰጡ አይደሉም ስለዚህ የጾም ዓላማ የመንፈሳዊ ስራ ዓላማ ሁሉ መቀደስ አለበት እግዚአብሔር የትኛውንም አይነት በጎ ዋጋ ከመስጠቱ በፊት መጀመሪያ ለምን እንደያደረከው ብሎ ይጠይቃል እነዚህን ተማሪዎች ዞር አለና ምን ፈልጋችሁ ትከተሉኛላችሁ ለምን ደግሞ ትከተሉኛላችሁ ተማሪዎቹ ምን ብለው መለሱ መምህር ሆይ ማደሪያ ወዴት ነው አሉት በጣም ጥሩ ጥያቄ ነው በዚህ ጥያቄውስ መልስም አለበት መምህር ሆይ ማለታቸው እኛ የቃልን ወተት ፈልገን ነው አንተ አስተማሪያችን መምህራችን እኛ ደግሞ ምኖች ተማሪዎች እንድንሆን ያንተን ትምህርት ያንተን መምህርነት ፈልገን የመጣ ነው ደግሞ ወደ አንተ ስንጣ የምንፈልግ ለጊዜ አይደለም እንደው እዚህ ባለንበት አንድ አፍታ ቆመ የሆነ ነገር ነገር እንድትበትነን ወይም ለጥቂት ጊዜ አይደለም አንተን ምንፈልግህ ማደሪያውን አውቀን የምታድርበትን ቦታ አይተን ካንተ ጋር ውለን ካንተ ጋር ለማደር ነው አለ በጣም የሚገርም ነው የሚያስደንቅ ውሳኔ ነው እኛ እግዚአብሔር ምንፈልገው ለመቼ ነው ብዙ ጊዜ እኛ ወደ እግዚአብሔር ምንጮ ቤተክርስቲያን ምንመጣው እንደው ኪዳኑ ምናደርሰው ቅዳሴ ምናስቀድሰው ከጉባኤ ምንጠፋው መቼ መቼ ነው ህይወታችን ውስጥ የሆነ አይነት ችግር ሲያጋጥመን እንደው ልንፈታ አልቻል ነው የሆነ ቋጠሮ ሲመጣብን ለዚያ ነው እግዚአብሔር ምንፈልገው በችግራችን ጊዜ ነው ወደ አምላክ ምንሮጠው ልክ አሳማት ብሉ ተብሎ በመጽሐፍ ቅዱስ ተቀምጧል እና ይሄንን የእስክንድርያ ሊቃውንት ሲተረጉሙ ምን አሉ እንግዲህ ግብጽ አሳማ ይበላ ከአሕዛብነት ወደ ክርስትና ስለመጡ ማለት ስለዚህ ሲተረጉሙት ምን አሉ አሳማት ብሉ ማለት የአሳማን ጠባያት ላበሱ ነው አሳማ ጌታዋን ምትፈልገው ሲርባት ነው ሲርባት ከጌታዋ ስር እየተከተለች ትጮዋለች ድረስልኝ ትላለች ከዚያ በኋላ ግን መራቧን አውቆ ምግብ ከሰጣት በኋላ ስትጠግብ ግን በተራው ማን ነው የሚፈልገው ጌታዋ ይፈልጋታል እሷ ጠፍታባ ስለዚህ አሳማ አትብሉ ማለት ያሳማን ጠባይ አትላበሱ ሲርባችሁ ጌታ ሆይ ስትጠግቡ ደግሞ የታሉ ብሎ እግዚአብሔር እስኪፈልገን ድረስ ማለት የት ሄዱ እስኪለን ድረስ እንዲሞን የለበትም በእውነቱ እግዚአብሔር ይሄንን አይሻውም ስለዚህ በችግራችን ጊዜ ነው ወይ አምላክ ምንፈልገው እነዚህ ግን ሁለቱ ደቀ መዛሙርት ምን አሉ ማደሪያህ ወዴት ነው ካንተ ጋር ውለን ካንተ ጋር ለማደር ነው ምንፈልገው ወዴት ታድራለህ ብለው ጠየቁት በዚህ ጊዜ አምላካችን ምን አላቸው ማደሪያዬ ወዴት እንደሆነ ታውቁ ዘንድ መጣችሁ ምን በሉ እዩ አምላካችን ክርስቶስ የመጀመሪያዎቹን ደቀ መዛሙርት ሐዋርያትን የሰበሰበበት ቃል መጣቹ እውና ተከተለይ ነው በጣም አጭር ቃል ነው አይደል ይሄ ቃል ግን ስራ ሰርቷል የመጀመሪያዎቹን ተማሪዎች በእነዚህ ቃላት ነበር የሰበሰበው መጣቹ እዩ ብሎ ክርስቶስ ጋበዛቸው እነዚህም ተማሪዎች ክርስቶስን ተከትለው ሄዱ
يمني أدربتن أيو كرسومغار إسكاسر سادرس كويو لاس كسن سادرس إسكاسر سادرس أبروت كويو إيه لو على هو تاچو يترقو مال ما تاچو يو مالت ممتعت مالت أمنتنو دليك أون ثروامي كزيا مايت دعمو كدسن نان نصرو تسلوس كدوس هاي ما نو تري إيه كدسن نان سلزي نرسو هيدو أمنوبت أيو مالت كدسن نادر رجالي درسوس كسن سات كويو إسكاسرين يوم أرق درس برسوامنو إسكاسرين يوم أرق درسو سلزي إسكاسر سادرس كسوغار كويو إسكاسر ساكا كويو بوهالا اندرياس يتوالو سو سمون ميبالو اندم مالو سلزي سواغن يوم الكام نگر لبيت سبوچو مترف سلال لبت هيدو لسمون ياغن يوم الكام نگر نگرو واندمون يزو ودى كريستوس آمدتاو نا ودى كريستوس سيامدتاو غن عملاكا چن كريستوس سو سمون بايو جيزي ييون عليك سمون هوي بلوت الرو يمالي سمون هوي بسموت الرو ناك بس بيتروس يوار اللي يزيان جيزي سمون ما ييون عليك سمون هوي سيلو يك بس بيتروس لبوك كالة بتعم دس سالو بسمو سلطة تر دس سالو بتعم دي سمين يهو قوالي ما نم سايستوه وكو ما نم عقربو سايان نقاقر كرسوغار سايستوه وكن بسميت الرانج بسميت الرانج بسميت يا أباتي اسم أمروت الرانية سلزي اندي اللون ممهر ما بكتلو كمن يعني أنت سلزيو التصلية أكبرون يعني أمينها بوتا يسأل نالو ينجر أسوه لكريستوس كابر ودياو أملاكا كريستوس كزيوالا سلوان أتبالا سلوان يانا كيفا ويتروس ورانيو بس ديو لك سلوان كيانا سلزي كريستوس مرتانا كتابا كريستوس كزيوالا وعلا دجل فيلبوس من بعد أن يسوع ذكره، كرسوس من عند سيد، إن دعاني كرسوس من سفرنا، أملاك كرسوس من عند سالم، كمن عند أملاك من دعاني من فاعلين، يسوع فيلبوس من بعد أن يسوع ذكره، كرسوس من عند سيد، إن دعاني كرسوس من عند سالم، كمن عند أملاك من دعاني من فاعلين، يسوع فيلبوس من بعد أن يسوع ذكره، كرسوس من عند سيد، إن دعاني كرسوس من عند سالم، كمن عند أملاك من دعاني من فاعلين، يسوع فيلبوس من بعد أن يسوع ذكره، كرسوس من عند سيد، إن دعاني كرسوس من عند سالم، كمن عند أملاك من دعاني من فاعلين، يسوع فيلبوس من بعد أن يسوع ذكره، كرسوس من عند سيد، إن دعاني كرسوس من عند سالم، كمن عند أملاك من دعا
ይህን ቃል እንደሰማ ምንም ሳይንገራግ ሌላ ጥያቄ ሳይያዘ ብድግ ብሎ ክርስቶስን ተከተለ። በጣም የሚያስደንቀው ተነስና ተከተለኝ ምስጢሩ ምንድነው? ምን ማለት ነው? ይሄ ለምን አይገባም በእውነቱ? ነገር ግን ቅዱስ ፊልጶስ ስለገባው ክርስቶስ መጥቶ ተነስና ተከተለኝ ባለው ጊዜ ተነስቶ ማረበል ተከተለው። ዛሬ ጉባኤ ተዘጋጅቶ ሁሉ ሰው ተሰብስቦ መምህሩ የሚያስተምረው ወጥቶ ተነስና ተከተለኝ የሚለው ቃል ተናግሮ ቢወርድ ደስ ይላችሁ? የዛሬው መምህርማ ተጫወተብን ነው እንዴ? ደስ አይለኝ? ተነስና ተከተለኝ ስብከት አይመስልም? እኛ ስብከት ረዘም ሲል ሲያስጨበጭብ እልል ሲያስጨበጭብ ስብከት ይመስል፣ ለእግዚአብሔር ግን በብዙ በጥቂትም ማዳን እርሱ አይደለም። በብዙም ያድናል። ብዙ እንድንማር አድርጎ ያድነናል እግዚአብሔር። በጥቂት ቃልም ደግሞ ይለውጠናል። በዜና እኮ በጥቂት ቃል የተለወጡ በጣም ብዙ አባቶች አሉ። ጥቂት ነገር ተነግሯቸው እኛ ያንን ሰምተን እስከ ዛሬ ድረስ አልተለወጡም። እነሱ ግን በዚያች ቃል ተለውጠው ከክርስቶስ ጋር እስከ ዘላለም ከእሱ ጋር ይኖረዋል። እና ፊልጶስ ክርስቶስ ወደ እርሱ መጥቶ ተነስና ተከተለኝ ባለው ጊዜ ሌላ ጥያቄ ሳያበዛ ተነስቶ ተከተለው። እንዴት ነው ከተባለ በመጀመሪያው ራሱ ቅዱስ ዮሐንስ ወንጌላዊ ጸሐፊ እንደሚነግረን ፊልጶስ የእንድርያስና የስምዖን አገር ሰው ነው። ስለዚህ እንድርያስና ስምዖን ቀድሞ ክርስቶስን ስላገኙት ስለ ክርስቶስ ሲናገሩ ስለ መሲሁ ሲያወሩ ሰምቷል። ስለዚህ እነርሱ አግኝተው እንደተጠቀሙበት እሱ በማግኘታቸው ደስ እንደተሰኙ ሲናገር ስለሰሙ ሲናገሩ ስለሰማ ፊልጶስ ስለዚህ እነዚህ ተከትለውት ካተረፉ ከተጠቀሙ የሚከተለው ምን አደርጋል ይጠቀማሉ ብሎ የእነሱ ምስክር አግኝታት ብሎ ይልና፣ ሁለተኛው ግን ፊልጶስ ለእግዚአብሔር ቃል የተዘጋጀ ልቡና ነበረ። ስለዚህ ለእግዚአብሔር ቃል የተዘጋጀ ልቡና ላለው ሰው በጣም ጥቂት ነገር በቂ ነው። በጣም ጥቂት ነገር ለዚያ ሆኖ በመጽሐፍ ላይ ተቀምጦልናል። በትንቢተ ኤርምያስ ላይ በአፍ ያለውን ቃል እንደ እሳት አደርጋለሁ ይላል። እንደምን እንደ እሳት አደርጋለሁ፣ የሚሰሙት ደግሞ እንደ እንጨት ናል። ስለዚህ የእግዚአብሔር ቃል የሚሰሙት እንደ እንጨት ናቸው። የእግዚአብሔር ቃል ደግሞ እንደምን ነው ማለት እንደ እሳት ነው። እስኪ እሳት የትኛውን እንጨት ነው ቶሎ የሚያቃጥለው? የረጠበው ወይስ ደረቁ ነው?
መልሷ ደረቁን ነው ስለዚህ እሳቱ ቶሎ እንዲበላው እንዲያቃጥለው ውጨቱ መድረቅ አለበት ማለት ነው ደረቁ ውስጥ ሞታል አለበት ደረቁ ሆኖ ቶሎ ይቃጠላል ርጥበት ካለው ግን መጀመሪያ ይጨሳል እንጂ አይነድም እኛ እንደ እንጨቶቹ ነን የእግዚአብሔር ቃል ደግሞ እንደ እሳት ነው ፊልጶስ ለእግዚአብሔር ቃል እሳትነት የተዘጋጀ ልቡና ነበረው ልክ እንደ ደረቁ እንጨት ነው የተዘጋጀ ልቡና ስለነበረው ብዙ ስብከት አላስፈልገውም ተአምር አላስፈልገውም ሌላ ምልክት አላስፈልገውም ክርስቶስ ወደ እርሱ ጠጋ አለና ተነስና ምን አድርግ ተነስና ተከተለኝ የሚለው ቃል ፊልጶስን በላው አቃጠለ ተነስቶ ክርስቶስን ተከተለ አሁን ይሄ እኛ አይለሙጠን ሆኑ ተነስና ተከተለኝ የሚለው ቃል አይለሙጠን እሱ አይደለም እስከ ዛሬ የተማርነው ቃል እግዚአብሔር በደንብ ሰምተን ወደ ህይወት ብንተረጉሞ ኖሮ እስካሁን ድረስ በምድር የምንንቀሳቀስ መላእክት ሆነን ነበር ግን እስካሁን የተማርነው ቃል እግዚአብሔር አልለወጠንም ለምን ከተባለ ልቡና ዝግጅት ስለሌለን ለቃሉ የሚመች ልቡና የለንም እንዴት አድርጎ ይብላ እንዴት አድርጎ ያቃጥለን እንዴት አድርጎ ለእግዚአብሔር ገንዘቦች ያደርገን እኛ አልተዘጋጀንማ የእኛ ደግሞ በጣም የሚያሳዝነው አልተዘጋጀን በዚያ ላይ ደግሞ ብዙ መማር አንወድማል ቶሎ ሰልቻል ትምህርት ቢያጠሩ ደስ ይለን አጠር ያለቻለ ነገር ነው ሁሉ ጊዜ የሚያስደስተን እንዲበዛ በደንብ ረዥም ሳሳችን ወስደን ቁጭ ብለን በእግዚአብሔር ቃል እሳትነት መለብለብ አንፈልግም እና እንዲህ አይነቱ ሰው ሳይታክት የእግዚአብሔር ቃል መማር አለበት ምክንያቱም ያ የረቀበው እንጨት እንዲነድ መጀመሪያ እሳቱ በውስጡ ያለው ርጥበት ማድረግ አለበት ማውጣት አለበት ካልጨሰ እንደዳ አይችልም ስለዚህ እኛ ውስጥ ያለው የኃጢአት ርጥበት መውጣት አለበት በቃለ እግዚአብሔር ያ ከወጣ በኋላ ምን ነድ ሳንታክት ልንማር ይገባል ፊልጶስ ግን የተዘጋጀ ልቡና ስለነበረው ክርስቶስ ወደ እርሱ ቀርቦ ተነስና ተከተለኝ ባለው ጊዜ ወዲያው ተነስቶ ክርስቶስን ሲከተል እናገኘዋለን ከዚያ ፊልጶስም መንገዱ ከጀመረ በኋላ ሌላ ደግሞ ሰው ያገኛል ፊልጶስ ይህ ሰው ናትናኤል ይባላል እና ፊልጶስ ባገኘው ጊዜ ለናትናኤል እንዲህ ብሎ መሰከረ ሙሴ በኦሪት መጽሐፉ ስለ እሱ የጻፈለትን ነቢያትም የተናገሩለትን የናዝሬቱ ኢየሱስ የዮሴፍ ልጅ የናዝሬቱ ኢየሱስን አገኘ ነው ብሎ ለናትናኤል ነገረው እንግዲህ ናትናኤልና ፊልጶስ የማይተዋወቁ ሰዎች አለ ድንገት መንገድ ላይ ስላገኘ ብቻ ይዞ አይደለም ለናትናኤል የምስራች ነገረው ናትናኤልና ፊልጶስ የሚተዋወቁ ሰዎች ናቸው ከዚህ በፊት በመንገድ ተገናኝተው ወይም በንጉስ ጨዋታ ያነሱት በሆነ ርዕሰ ጉዳይ ይኖራል ፊልጶስ ግን ናትናኤልን መንገድ ላይ ባገኘው ጊዜ ትላንትናና ከዚያ በፊት ስላነሱት ጉዳይ አለ ማውራት የፈለገው ከዚያ የሚበልጥ አዲስ ነገር አግኝተዋል ኢየሱስ ክርስቶስን አግኝተዋል ስለዚህ ናትናኤል ቀረብ ሲል ወደ እርሱ ወዲያው ሙሴ በኦሪት መጽሐፍ የጻፈለትን ነቢያት ስለ እርሱ ትንቢት የተናገሩለትን የዮሴፍ ልጅ የናዝሬቱ ኢየሱስን አገኘ ነው ብሎ ፊልጶስ ለናትናኤል መሰከረ አሁን የፊልጶስን ምስክርነት ስትሰሙ በጣም ያስደንቃል በአጭር ጊዜ ውስጥ እንዲህ አይነት እውቀት ከየት አመጣው ማለት የሙሴ መጽሐፍ ስለ ክርስቶስ እንደሚናገር ራሱ ክርስቶስ በመጽሐፍ ራስ ስለኔ የተነግሯል ተጽፏል ይሆናል የመጽሐፍ ራስ የተባለ ኦሪት ነው የሙሴ መጽሐፍ ነው ስለዚህ የሙሴ መጽሐፍ ትርጉሙን ፍጻሜውን ለመረዳት ትርጓሜውን በደንብ አርጎ መጠንቀቅ ይፈልጋል ስለዚህ ከመቼው ፊልጶስ የሙሴን መጽሐፍ ከነትርጓሜው ተረዳ የነቢያትን መጽሐፍ ከመቼው አንብቦ ስለ ክርስቶስ የተነገሩትን ለየ ብለን ልጠይቅ ያደርገናል ግን ትንሽ የፊልጶስን ጥያቄ የፊልጶስን እውቀት ጥያቄ ውስጥ የምንከተው ቀጥሮ በተናገረው ቃል ነው የዮሴፍ ልጅ የሚለው ቃል የማን ልጅ የማን ልጅ የዮሴፍ ልጅ ስለዚህ ዮሴፍ ልጅ በጣም አስቸጋሪ ክርስቶስ የዮሴፍ ልጅ ቢባል የሚባለው ዮሴፍ ስላሳደገው ነው እንጂ ክርስቶስ ያለ አባት ከማን የተወለደው? ከመቤታችን ብቻ ነው የተወለደው። በመድረስ ሲኖር የሥጋ አባት የለውም ክርስቶስ። እና ፊልጶስ ግን ክርስቶስን የማልጅ አለው የዮሴፍ ልጅ አለው። ስለዚህ እንድንጠይቅ ያረጋናል ኬታ መጣው ቀቱን ነው ኬታ መጣው ሙሴ በኦሪት መጽሐፉ ስለሱ የጻፈለትን ነቢያት ስለሱ የተናገሩለትን ያለው ኬታ አምጥቶ ነው ካልን የፊልጶስ ዕውቀት የጆሮ ገብ ዕውቀት ነው በጆሮ የገባ ዕውቀት ነው ተምሮት አይደለም መጻሕፍትን አንብቦ ትርጓሜን ጠንቅቆ አይደለም ግን በጆሮ የገባ ዕውቀት አለ ምን ማለት ነው አንዳንድ ሰዎች ስለ ክርስቶስ እንዴ ስለ እርሱ እኮ ሙሴ በመጽሐፉ በኦሪት እኮ ጽፎለታል ሲሉ ያችን ሰማና ያዛት ሌሎቹ ደግሞ አይ ነቢያትም እኮ ስለሱ ተናግረዋል ሲል ያችንም ወሰደና ያዛት
አንዳንድ ደግሞ ክርስቶስን ማቃለል ይፈልጉ የነበሩ አይሁድ ደግሞ ይህ የጠራቢው የዮሴፍ ልጅ አይደለም እያሉ ሲያቃልሉት ያችንም ምን አረገ? እየሰማችሁ ነው? ያችንም ያዘና አገጣጠመው። አሁን እርሱ ያለው በናዝሬት ከተማ ውስጥ ነው። ክርስቶስን የሚያገኙት የት ነው? ናዝሬት ስለሆነ እነዚህን የሰማቸውን ነገሮች ገጣጠመና ሙሴ በኦሪት መጽሐፉ ምን ያደረገለትን የጻፈለትን ነቢያት ስለሱ የተናገሩለትን የዮሴፍን ልጅ የናዝሬቱን ኢየሱስን አገኘ ነው አለ። ይህ በጣም ከባድ ክህደት ነው። እና ሊቃውንት ሲያቀኑ ምን ይላሉ? ይሄንን ይህስ ያላዋቂ ወታደር ንግግር ነው ይላሉ። እስኪ በሉ ይህስ ያላዋቂ ወታደር ንግግር ነው። ያላዋቂ ወታደር ንግግር ነው። ፊልጶስ ራሱን ለክርስቶስ ወታደር ለማድረግ አዘጋጅቷል። ነፍሳትን ለመማረክ ወደ ክርስቶስ ለማምጣት ራሱን ወታደር አድርጎ አቁሞ ነበር። ግን ደግሞ እንዴት መማረክ እንዳለበት ዝግጅት የለው፣ አልተማረም፣ በደንብ አልጠነቀቀም። ስለዚህ ያገኘውን ናትናኤልን ወዲያው የሰማውን ነገር ሰብሰብ አድርጎ መናገር ጀመረ። አስቸጋሪ ነው። ክርስትና በጆሮ ድምጫ የሚመሰከርበት ሃይማኖት አይደለም። አንድ ሰው ለማስተማር ሰዎችን ለመቀየር ስለ እምነቱ በምልአት በደንብ ልቡን ነፍቶ መመስከር የሚፈልግ ከሆነ መጀመሪያ ቁጭ ብሎ መማር አለበት። ካልተማርን የሰማነውን ብቻ ነው የምንናገረው። እንደዚህ ይላሉ ነው የምንለው። በከመይቤ ደግሞ አይቻልም። በቤተ ክርስቲያን እንዳሉት አይቻል። ሃይማኖት ፊዚክስ አይደለም፣ ኬሚስትሪ አይደለም። ግምት አይሰራም በሃይማኖቱ። ስለዚህ አንድ ሰው ስለ እምነቱ ለመመስከር ቁጭ ብሎ ከሃይማኖቱ መምህራን መስማት፣ መማር፣ መጥት ማንበብ አለበት። ፊልጶስ በዚህ ነበር ጉዞን የጀመረው፣ በመስማት ብቻ በመስማት ብቻ። እና የናዝሬቱን ኢየሱስን አገኘ ነው ብሎ ለናትናኤል ነገረው። ናትናኤል ይህን በሰማ ጊዜ ናትናኤል የትምህርት ዝግጅት ነበረው፣ ምሁረ ኦሪት ስለነበረ አሁን ፊልጶስን ሊመረምረው ተነሳ። ምን አለ? በውኑ ከናዝሬት መልካም ነገር ይወጣል ወይ አለው። ይሄ ጥያቄ በጣም ከባድ ጥያቄ ነው፣ የእውቀት ጥያቄ ነው። ናትናኤል ምሁረ ኦሪት ስለነበረ በኦሪት የተነገሩ ትንቢቶችን በደንብ አድርጎ ያወቀ የጠነቀቀ ስለሆነ ክርስቶስ ከናዝሬት እንደማይወጣ ያውቃል፣ እንደማይመጣ፣ እንደማይወለድ ያውቃል። ስለዚህ አንድ ጥያቄ ጠየቀው ፊልጶስን። በውኑ የሚጠበቀው መሲህ፣ መልካሙ መሲህ ከናዝሬት ነው የሚወጣው? ነቢያት ከናዝሬት እንደሚወለድ ተናግረዋል? አልተናገሩም እኮ ከየት አመጣው ብሎ ጠየቀው። በዚህ ጊዜ ፊልጶስ እውቀት ስላልነበረው የመሰከረው በድምጫ ብቻ ስለነበረ በእውቀትና የሚያነብ ሰው የተጠየቀውን ጥያቄ መመለስ አልቻለ፣ ግራ ተጋባ። ስለዚህ መጨረሻ ላይ ምን አለ? እኔ እንዳልኩ እንደሆነና እንዳልሆነ ታውቅ ዘንድ መተ ያለው። መተ ምን አርግ? መልሱ መተ ምን አርግ? ይሄ ትምህርታችን ርዕስ ነው። መተ ያለው። አሁን ፊልጶስ በጥቅስ ሊከራከረው አይችልም። የነቢያትን ቃል ማንሳት አይችልም። በታሪክ መከራከር አይችልም። ስለዚህ ፊልጶስ ሊመልስ የሚችለው መልስ ይሄ መልስ ብቻ ነው። መተ የሚለውን ቃል ነው መጠቀም የሚችለው። ስለዚህ እኔ እንዳልኩ እንደሆነ እና እንዳልሆነ ታውቅ ዘንድ መተ ያለ። እንዲህ አይነቱ መልስ ያልተማሩ ሰዎች ትንሽ እንደው እስኪማድሩ ድረስ ራሳቸው የሚጠብቁበት መልስ ነው። አንዳንድ ጊዜ ከቤተ ክርስቲያን ስትወጡ እምነት ያድናል ወይ፣ ጠበል ያድናል ወይ፣ ቅዱሳን ያማልዳል ወይ እያሉ እኛን ግራ ለማጋባት ጥያቄ የሚያበዙ ሰዎች አሉ። ካልተማርክ ባልተማርከው ነገር አትከራከር። ግን አንድ መልስ አለ። መልሱ ምንድን ነው? ጠበል እንደሚያድንና እንደማያድን መታችሁ ምን አርጉ? መታችሁ ይሁ። ቅዱሳን እንደሚያማልዱና እንደማያማልዱ መታችሁ ምን አርጉ? መታችሁ ይሁ። ኑና ይሁ። በጠበል ቦታ በጣም ብዙ ሰዎች እየተፈወሱ ነው። በእምነት በጠበሉ በጣም ብዙ ሰዎች እየዳኑ ነው። ስለዚህ ጠበል ያድናል አያድንም ለሚለው አሁን ጥቅስ ላልጠቅስልህ እችላለሁ፣ ነገር ግን መተህ ብታይ ታረጋግጣለህ ብለን እንዲህ አይነቱን መልስ እንመልሳለን። ይሄ ማለት ግን እስክንማ ድረስ እኛን የሚጠብቀን ሞግዚት ነው እንጂ ሁል ጊዜ አንድ ሰው ትልቅም ሰው ሆኖ መተህ ማለት የለበትም በሆነቱ። እንደዚህ ደግሞ እንዳታሳፍሩ ሃይማኖታችሁ። ስለዚህ ፊልጶስ መተህ ብሎ ናትናኤልን ሲጠራው እናገኛለን። በተሪና በተጠሪ መካከል ያለውን ልዩነት የተወሰነ ነጥብ ልንገራችሁ እናንጨርስ እንደው በአጭር ደቂቃ ውስጥ። እንግዲህ ፊልጶስ በዚህ ታሪክ ውስጥ ጠሪ ነው፣ ናትናኤል ደግሞ ተጠሪ ነው። እንግዲህ አምላካችን ክርስቶስ ሐዋርያቱን የሰበሰበበት መንገድ ልዩ ነው። አንዳንዶቹ ልክ እንደ ፊልጶስ ባሉ መልእክተኞች ወደ ክርስቶስ የመጡ አሉ እና ፊልጶስ ለመጥራት ነበረ ናትናኤልን አቁሞ ያናገረው የነበረው። ፊልጶስ ጋር የምናገኛቸው በጣም ብዙ መልካም ነገሮች አሉ። አንደኛ
እሱ ያገኘው መልካም ነገር ናትናኤል እንዲያገኝ መጓጓቱ በራሱ እጅግ በጣም ያስመሰግነዋል። እኛ የሰማነውን ቃል እግዚአብሔር እኛ ቤተክርስቲያን መተን የቀመስነውን የእግዚአብሔርን ቸርነት ፍቅሩን ሌሎች ሰዎች እንዲቀምሱ ምን ያክል እንተጋለን? ለሌሎች ሰዎች ነፍስ ምን ያክል እናስባለን? ምን ያህል እንጨነቃለን? ስንወጣ ለምናገኛቸው ሰዎች ዛሬ ስለተማርነው ቃል እግዚአብሔር ነው የምንነግራቸው ወይስ ስለኳስ ጨዋታ ነው ወይስ ስላየነው ፊልም ነው? ይሄ ራሳችንን መጠየቅ አለብን። ፊሊጶስ ናትናኤልን ባገኘው ጊዜ ስላገኘው መልካም ነገር ስለ ኢየሱስ ክርስቶስ ነው የመሰከረለት። ስለዚህ አይኔ ነገረው። ስለዚህ ሰዎች ሁሉ እንዲድኑ የሚጠቅማቸው መልካም ነገር ለመስራት ሁላችንም ፕራዮሪቲ ማረጋል ያኛው ማስቀደም አለብን። ከሁሉ ነገር በፊት ይሄ ትልቁ ቅድሚያ የምንሰጠው ነገር መሆን አለበት። ፊሊጶስ ይሄን አይተን እናደንቀዋል። ናትናኤል ጋር ደግሞ በጣም ያለው ጥሩ ነገር ምንድነው? አንደኛ የተነገረውን ነገር ዝም ብሎ አልተቀበለው። ማለት ፊሊጶስ መጥቶ መሲሁን በናዝሬት አግኝተነዋል ሲለው እሺ በእጅ ብሎ አልተቀበለው። መጻሕፍትን የተማረ ያጠና ስለሆነ እሱ ከተማረው ካጠናው ነገር ጋር ፊሊጶስ የሚናገረው ሲጋጭበት አቁሞ ጠየቀው። በእውኑ ከናዝሬት መልካም ነገር ምን ያደርጋል ይወጣል ብሎ ጠየቀው። ይሄ በጣም ለኛ ትልቅ ምሳሌ የሚሆነን ነው። ብዙዎቻችን ከጥንት ጀምሮ በቤተክርስቲያን ይያልን ስንማር ስናነብ ያደግናቸው ነገሮች አሉ። ከዚያ በኋላ ደግሞ የሆነ ሰው ቤተክርስቲያን መድረክ ላይ ቆሞ አዲስ የሆነ ለጆሮ የሚቀፍ ትንሽ የሚቆረቁር እንግዳ የሆነ ነገር ሲናገር ለመጠየቅ እንፈራለን በጣም። ግን መጠየቅ አለብን። መጽሐፍ ቅዱስ እንድንጠይቅ በደንብ ነው የሚያበረታታን። እንድንመረምር መጽሐፍ ቅዱስ እኮ በር ይከፍትልናል። ቅዱስ ዮሐንስ በመልእክቱ ወንድሞች ሆይ መንፈስን ሁሉ ምን አትበሉ፣ መንፈስን ሁሉ ምን አትበሉ አትመኑ። ስለዚህ መንፈስ ይመረመራል፣ መንፈሳዊ ነገር ይመረመራል ማለት። ስለዚህ መመርመር መጠየቅ አለብን። ናትናኤል ያደረገው ይህ ነው። ያነበበው የተማረውና ፊሊጶስ ያመጣለት መረጃ ሁለቱ ስላልተጣጣሙለት ሁኑ ከናዝሬት መልካም ነገር ይወጣል ወይ ብሎ ሲመረምረውና ሲጠይቅ ታገኛላችሁ። ስለዚህ እኛም መጠየቅ አለብን። መጠየቅ አያስወቅስም። መጠየቅ ኃጢአት አይደለም። እንደውም የሚጠይቁ ሰዎች ከብዙ ማታለል ራሳቸውን ይጠብቃሉ። ለምን መሰላችሁ? ቤተ ክርስቲያን ውስጥ የእግዚአብሔር መንፈስ ብቻ አይደለም የሚሰራው፣ ሰይጣንም የቤተ ክርስቲያንን መድረክ በደንብ አድርጎ ይጠቀመዋል። ምክንያቱም ሰው ወደ ቤተ ክርስቲያን ሲመጣ በተቻለው መጠን የሚጠይቅ የሚመራመር የአንጎሉን ፓርት እንደ ዝም አሰኝቶ ነው የሚቀመጠው። ብዙ ሰው መጠየቅ መጠራጠር አይፈልግም። ስለዚህ ሰይጣን በሚለሰልሰው ነገር ውስጥ የራሱን እሾህ ይጨምራል ማለት ነው። አባቶቻችን ግን ምን ይላሉ? ጠርጥር ይላሉ። ምን በል ከገንፎ መሃል አይጠፋም ስንጥር። ገንፎ ለስላሳ ነው። ገንፎ ይታኘካል? ሰዓት ካልተረፈ ገንፎ አታኝክም። ግን አንድ ሰው ገንፎ ለስላሳ ነው ብሎ ዝም ብሎ ቢውጥስ እሾህ ሊኖረው ይችላል፣ ወቅቶ ይገልሃል። ስለዚህ ከገንፎ መሃልም ስንጥር ስለማይጠፋ ምን አርግ? መርምር ነው። ስለዚህ ሰይጣን በጣም መንፈሳዊ በሚመስሉ ነገሮች ውስጥ አንዳንድ ጊዜ የራሱን ስንጥር ሊጨምር ይችላል። በጣም ብዙ ሰዎች እኮ በሐሰት መምህራን፣ በሐሰት አጥማቂዎች የሚነዱት የት ነው? ቤተክርስቲያን ውስጥ እኮ ቤተክርስቲያን ውስጥ ድህነት በሚሰጥበት ቦታ ላይ በጣም ብዙ ሰዎች ከድህነት መንገድ ይወጣል፣ ስለማይጠይቁ ማለት። መጠየቅ መመርመር ኃጢአት ስለሚመስላቸው። ይሄ ግን አይደለም። እመቤታችንን ታስታውሳላችሁ? መልአኩ መጥቶ ባበሰራት ጊዜ ያበሰራት በቤተ መቅደስ ነው አይደል? ነው አይደለም? መጥቶ ባበሰራት ጊዜ መልአኩን ጠየቀች አልጠየቀችም? እማይት የረከብኮ ዘከመዝ ብስራት፣ እንዲህ ያለውን የምስራች ኬት አገኘው? ወንድ ሴት ያለ ወንድ ምድር ደግሞ ያለ ዘር ታበቅል ፍሬ ትሰጥ ዘንድ እንዲህ ያለውን የምስራች ኬት አገኘው ኬት አመጣው ብላ መልአኩን ጠይቀዋለች እመቤታችን። መመርመር ነው ይሄ፣ ይገባል በእውነቱ። ስለዚህ ናትናኤል ከሚያውቁ ጋር አነጻጽሮ የፊሊጶስን ቃል ሲመረምር ታገኙታላችሁ። ይሄ ጥሩ ነው። በዚህ ናትናኤልን መምሰል ይገባል። ሁለተኛው ደግሞ የናትናኤል በጎ ጎን ፊሊጶስ መጥቶ ከነገረው በኋላ ናትናኤል ጥያቄ አቀረበ። ከናዝሬት መልካም ነገር ይወጣል ወይ ሲለው እኔ እንዳልኩ እንደሆነና እንዳልሆነ መጥተህ ብሎ ጥሪ ሲያቀርብለት ናትናኤል ቀጠሮ አልሰጠም። እንግዲህ አስቡት፣ ናትናኤልና ፊሊጶስ የተገናኙት መንገድ ላይ ነው መንገድ ላይ ነው። ስለዚህ ናትናኤል የሚሄድበት የራሱ የሆነ መርሃ ግብር ይኖረዋል። የሚሄድበት የሚጓዝበት የሚሰራው ነገር ይኖረዋል። ፊሊጶስ መጥቶ ግን መንገድ ላይ አግኝቶ መተይ ብሎ በጋበዘው ጊዜ አይ እኔ ዛሬ አይመቸኝም፣ ነገ ከነጎዲያ ሰዓት ወስደን በደንብ ተቀጣጥረን እናወራበት እና ተወያይተንበት እንሄዳለን አላለም። ቀነ ቀጠሮ አልሰጠም። ቀነ ቀጠሮ ቢሰጥ ኖሮ ከክርስቶስ ጋር የሚገናኝበት ጊዜ ምን ያደርግ ነበር? ይዘገይ ነበር።
سلزي يوساني سونو ناتنائي متى إيبا تبالا جيزي وديا وسنو ودا ما نهدا ودا كرسوس هيدا سلزي إنيام بمنفسي قدوش لي يوساني سووش موني تبك ابنا المالتنو قروبو سيبال آي نغاكا نغوديا نساقبو نغاكا بالو أموس أليو نجس أمالو نجس أليالو نجمي بحال نجار يلهم هلو نجار ما شنو ميسر زارع يلهم ما شنو آهون نو بس بولس يا مدان كده آهون نو آهون سلزي يعلن كذي آهون نو بحال من دم من هنا ناوك منا بوم بمفسي قد إيش لي يوساني سويش مون الدال بن يناتنا التاريخ بدم ياساي ينال كل ليلة دعمو عند نجار أنستن إنشرس ناتنا إيل بونو كنازريت ملكا من أجر ليوت أي شلالن بلو يتناك غربت مكنيات عالو إهن الليك آونت سيطرق قمول لمن عالو نازريت بغيزيو يون بديو تشاگر نبرت شلالو يمنو تشاگر يون بديو تشاگر نازريت مالت زا يروساليم تقنيو عمال يون بديو تشاگر نبرت أما نيوش عنجا قراتو شيت سوى سوى بتاگر نبرت إنا كزي تشاگر ملكا مسو يوت عال يميلاينت أمنت عال نبرو منعتنا هيل يتنويت قدائب تشار اللمة نا بونو كنازريت ملكام نجاريوت على بلومت أيكو بونو غزيابير بكفوش مكاكل بقو نجارن لياوتا بقو نجار لياسك أمت يشل على اللو يبلو إهن النوت ياك أسكتو لفيلبوس ياك الرب الله تينا برونا إهن دمو عون كلن بتزمن قار عبرنا أيزم بدم بسنر سنر رداو بزي زمن بتلي سووتشن بيتكسيانو أسكدوسو تمارو بلنت ياك يسنا كرب الله شو مياش ما كقول عالو كل الله شو متعال الله شو يبيتك سيان جمنا بمية عليه مستان ورلاه وست من عند مسرة من عند مدرج بمية أنا مستة ونيا مدبابك مشفافا جمنا منا مبان نجار عنا وكم بعد دبابين من السداد سلزي بمية على نجار سلونا بيتك سيان نابلن سنت أرا عندنا نسوي أنت هتافر موي بيتك سيان وس من عند تارر وانا وكم أبا قالي من عند ميارا قالاين ዲያቆን እገሌ ምን እንደሚሰራን አውቅም ቤተክርስቲያን ምን አገኛለሁ ነው ብዬ መጣው ቤተክርስቲያን የክፎች መሰብሰቢያ የኃጢያተኞች መሰብሰቢያ አላደረጋችሁት ነው መጥቼ እኔም ልበላሽ ነው ወይ ብሎ አንገትም ያስደፋ ሰዋል በእውኑ ከቤተክርስቲያን መልካም ነገር አገኛለሁ ብሎ ይጠይቅ ሰዋል ናትናኤል በእውኑ ከናዝሬት መልካም ነገር ሊወጣ ይችላልን እንዳለ ማለት እንዲህ የቤተክርስቲያንን ነገር የሚጠይቁ ሰዎች አሉና ለነዚህ ሰዎች ሁለት ነገር ብቻ መልሰን አብቃ የመጀመሪያው ቤተክርስቲያን ቅዱስ ዮሐንስ አፈወርቅ እንደሚናገረው ሁላችንም ስለ ቤተክርስቲያን ስናስብ አይምሮአችን ውስጥ ቶሎ ሊመጣ የሚገባ የሆነ ስዕል አለ ፒክቸር አለ አንዳንድ ሰው ለምሳሌ ቤተክርስቲያንን ሲያስብ መናፈሻ ቦታን ወይም መዝናኛ አጸድን ሊያስብ አይችልም ቤተክርስቲያን እንደዛ ስላልሆነች ቤተክርስቲያንን ስናስብ አይምሮአችን ውስጥ ሊፈጠር ስለሚገባው ምስል ሲነግረን ቅዱስ ዮሐንስ አፈወርቅ ምን አለ ቤተክርስቲያን ሐኪም ቤት ነች አለ ምንድን ነች ሐኪም ቤት ነች ፍርድ ቤት አይደለችም ይላል ስለዚህ ቤተክርስቲያን ሐኪም ቤት ከሆነች እኛ ቤተክርስቲያንን ማሰብ ያለብን እንደምንድነው ማለት እንደ ሐኪም ቤት ነው እሺ ሐኪም ቤት ውስጥ ምንድነው የሚሰበሰበው በሽተኛ ነው ስጤነኛ መልሷ በሽተኛ ነው የሚሰበሰበው አንድ ሐኪም ቤት ውስጥ በጣም ብዙ በሽተኛ አለ ማለት ሐኪም ቤቱ ምንድነው ማለት በጣም አስፈላጊ ነው ማለት አይደል እንዴ እንደዛማ እንደውም በጣም ብዙ ታካሚ ስላለ ወረፋ አይገኝም ብሎ የታመመው ሰው ለሊት ሄዶ ነው የሚሰለፈው እዚያክም ቤት ውስጥ በሽተኞች በዙ ማለት የሚሰጠው ሰርቪስ በጣም ጥሩ ነው ማለት ነው ቤተክርስቲያን ሐኪም ቤት ነች አንዳንድ ሰው ከውጭ ሆኖ ናታከም ሲባል አረ እዛ በሽተኛ ብቻ አይደል እንዴ ሞላው ይላል ሆስፒታል ሂድ ሲባል አረ እኔ እዛ በሽተኛ ብቻ ነው ማገኘው አልሄድም ይል ሰው አለ ጤነኛ ካልሆነ ስለዚህ ሐኪም ቤት ከሆነች ቤተክርስቲያን በቤተክርስቲያን የሚሰበሰቡት አብዛኞቹ የኃጢያት ደው ያለባቸው ሰዎች ናቸው ለመታከም ከዚያ በሽታቸው ከዚያ ቁስላቸው ለመዳን ወደ ቤተክርስቲያን ይመጣል ስለዚህ አንድ ሰው የቤተክርስቲያን ጥሪ ሲቀርብለት ይሄንን ማወቅ አለበት በቤተክርስቲያን ውስጥ የሚሰበሰቡት ጥሪውን የሚያቀርቡት በራሱ የኃጢያት ደው ያለባቸው የኃጢያት በሽታ ቁስል ያለባቸው እንደሆኑ ማወቅ አለበት ስለዚህ ቤተክርስቲያን የጻድቃን ብቻ አይደለችም ለዚያ ቆ ነው ሊቁ አጉስጢኖስ ምን ይላል ቤተክርስቲያንን ሚክስድ ቦዲ ኦፍ ክራይስት ይላታል ወይም የክርስቶስ አካል ነች ነገር ግን አካልነቷ ለጻድቃን ብቻ ሳይሆን ለማንም ጭምር ነው ለሃጣንም ጭምር ነው ቤተክርስቲያን የጻድቃን ብቻ አይደለችም የኛ የሃጣንም ጭምር ነች የኛ የሃጣንም ጭምር ነች ስለዚህ እኛ ሃጣን በቤተክርስቲያን እንሰበሰባለን ምን ፈልገን
مدهان يتفلقن سلازي زاعت اعتنيانا يمولو ميلو من يأكل يتساسات دمدامين دهونا عند الناس بهم جمرنا هلتنياقن بيتاكسيان انا قلسابن ليتو ما يتاسفلقان بيتاكسيان ليلانج قلسابس ليلانو سلازي هلتون بدن بميلي عينت عين كاليلك بزونا قروش ننبلاشن چلالن بزونا قروش لنناتفان چلالن سلازي بيتشالن مدن قلسابن كيف تكسي على يوتو ما يتأسفل لقال من يلعلو يساين سووج بساين سم ميسرانة قرهولو ساين سايدن لم يلعلو سلازي عند سو بساين سم يون سرا بيسرانة يعني قرتك كل بايهون ساين سايدن لم بلو يملسان بابي تكسيان بايمانو سم ميسرو بتقام بزو تفاتو اجان بتقام بزو ساتو اجان لقن يا هايمانو سو سلسر راجو يعني قر هايمانو تفاق دال مالتن ايدن لم بابي تكسيان وست هايمانو تعلن ميلو سووج ميسر واجو بتقام بزو تفاتو اجان كن نزه هيمانو تعلن ميلو سووج ميسر واجو تفاتوج بيتكسيان متاملبتنا متاسمرو مالت ايدن لم اينن باچر مثالي لنقراچو نا انچرس لمثالي عند سو بتقام نصو يونه وها يتلايي قلم بالاچو برچقوس بيچمر عندنيو برچقو قلمو طقور بيون ازيا طقور قلم بالو برچقوس وهاو نصو هاو سيغبا من يمسلا ملسو من يمسلا من يمسلا طقور يمسلا كن وهاو ازيا برچقوس سلاغبانا طقور سلامسلاغن وهاو قوششوال مالت يتشال اي تشال سيغبا يا برچقون قلم نو امياساين نغير كن دغمو منم ماين قلم يليلو يوهاون ملك اطرتو ماسايت ميچل نصو برچقوس بنچمرو كن وهاون وهاون بدن بارغنا يوالن انايو انايوالن هايمانوت اندزي نچ هايمانوت انداندي غزي اندمتادربس سونت اندزا وي كفاتن وي بغونت متاستمر يمسلال بتام كفو بونه بكفات سونتو بتلشه سونتو سايمانوت ستادر كفاتن مقنينتن ادما متاستبرت متسلالج هايمانوتو كن اندزا ايدلم يبرچقو قلم نو انجي تقورو وهاو من علارق አልቆሸሸም ይሄ መለየት ያስፈልጋል ሃይማኖት ግን በቅዱሳን ሰውነቱ ስታድር እንደነ ቄርሎስ ባሉት አባቶች ሰውነት ስታድር ሃይማኖት ትክክለኛ መልኳ ያኔ ነው የሚለየው ስለዚህ በደንብ አርገ ማወቅ ያስፈልጋል እነዚህ ነገሮች ሁሉ ግን ለመለየት የክርስቶስን ጥሪ ነው ማሟላት የሚገባው ክርስቶስ ምንድነው ያለ መታቹ አው ፊልጶስም ናትናኤልም ባገኘው ጊዜ ለመለየት የሚችለው ምን ሲያረግ ብቻ ነው ሲመጣ ብቻ ስለሆነ መተ ምን አርጋለ መተ ያለው ስለዚህ ይሄ ለሁላችን የሚቀርብ ጥያቄ ነው በውጭ ምላሉት በውስጥ ምላለ ነው ገብተን እኮ ያልመጣን ሰዎች አለ ያልመጣን ያላየን ሰዎች አለ በርግጥ ማየት ቅድስና ነው ይላሉ አባቶቻችን ስለዚህ ሁላችን አሁን ተሰብስበናል መተናል ገና ግን አላየንም አልተቀደስንም ቤተክርስቲያናዊ የሆነ ህይወት የለንም ስለዚህ እግዚአብሔር አምላካችን መምጣታችንን ብቻ ሳይሆን ወደ ማየት እንድንደርስ ሁላችን ይርዳን የሰማነውን በልቡናችን ያሳድርብን ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ በድጋሚ ከበረና የተመሰገነ ይሁን ቃለ እግዚአብሔርን ያስደመጡን ያሰሙን መምህራችን ዲያቆን አቤልን እግዚአብሔር አምላክ ቃለ ህይወት ያሰማልን ያገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን ከዚህ በበለጠ የሚያገለግሉበት ረጅም እድሜ ጤና ያድልልን ቤተ ክርስቲያን ማሐፀነ ለምለምነች እንዲህ አይነት ልጆች አሏት በእግዚአብሔር ቃል የሰው ልጅ እንደወርቅ አቅልጠው መስራት የሚችሉ ብዙ አገልጋዮች ተፈጥረውልናል በእውነት እነዚህን አገልጋዮች መዳን ያለም ይጠብቅልን ስትሉ እስቲ በለልታ በጭብጨባ መርቁልን ሁሉንም ስለነበረን ጊዜና ሰዓት የአምላካችን ስም የተመሰገነ ይሁን ቀጣይ መርሃ ግብሮቻችንን በጣም አጠራ አድርገን ወደ እናንተ እናደርሳለን ምክንያቱም በጣም ሙቀት አለ አይደል